ጤና ይስጥልን ተመልካቾቻችን፣ ዛሬ ማቀርብላችሁ ዙኩኒ በበርበሬ ወጥ ነው። ዙኩኒ በበርበሬ ነው ማሳያችሁ። ዙኩኒ በበርበሬ ወጥ ምን እንደሚመስል አሳያችኋለሁ። አሰራሩን እና እንዴት እንደምንሰራ አሳያችኋለሁ። ምን ምን እንደሚያስፈልገን እዚህ ጋር የተደረደሩ ነገሮች ይገልጻሉ። ዙኩኒ ያለ ዙኩኒውን በፈለጋችሁ አይነት መቁረጥ ትችላላችሁ። ከፈለጋችሁ ክብ፣ ከፈለጋችሁ ስኩዌር፣ እንደፈለጋችሁ አርጋችሁ እናንተ በምትፈልጉት መቁረጥ ትችላላችሁ። እኔ እንደዚህ ነው የከተፍኩት። ሌላ ደግሞ ኦሊቭ ኦይል አለኝ። ከፈለጋችሁ ሌላም ዘይት መጠቀም ትችላላችሁ። የደቀቀ ሽንኩርት አለኝ፣ በርበሬ አለኝ፣ ጨው አለኝ፣ ነጭ ሽንኩርት አለኝ፣ መከለሻ አለኝ። ይሄን ይመስላሉ። አሁን ወደ አሰራሩ እንሄዳለን። ግን እኔ የምሰራው መጀመሪያ ይሄን ዙኩኒውን እጠብሰዋለሁ። ጠብሼ ነው የምሰራው ወጡ፣ በርበሬ ወጡ ነው የምሰራው። መጀመሪያ ዙኩኒውን ጠብሼ ነው። አሰራሩን አሳያችኋለሁ። ወደ ጋዙ እንሄዳለን። አመሰግናለሁ። ጤናስጥልን ተመልካቾቻችን፣ ይሄው እዚህ ጋር ጥጄዋለሁ ድስቱ። ይሄ መጥበሻው ነው። አሁን እዚህ ላይ ያለው ዘይት ምንድነው? ኦሊቭ ኦይል ያረኩት። ሌላ ነገር ምንም አጨምሩም ስጠብሱ። አሁን እዚህ ጋር 4-5 ደቂቃ ይፈጅብናል ለመጥበስ። ከዛ በኋላ ተመልሰን እንገናኛለን። በጣም ግን አትጥበሱት። በጣም ከጠበሳችሁ ወጥ ውስጥ በቃ አይታየም። ግን በደንብ ሆኖ በትንሹ ከጠበሳችሁት ወጥ ውስጥ ደህና ሆኖ ይገኛል። ስለዚህ አሁን እኔ 4-5 ደቂቃ ይፈጅብኛል ለመጥበስ። ተመልሰን እንገናኛለን። አመሰግናለሁ። ጤና ይስጥልኝ ተመልካቾቻችን፣ ይኸው አይታችኋል። በደንብ እንትን ብየዋለሁ። እንደዚህ ነው በቃ። እንደዚህ አድርጋችሁ ነው የምትጠብሱት። ቆንጆ አድርጋችሁ ስትጠብሱት እንደዚህ ነው። አሁን በጣም ያምራል። አሁን ምንድን ነው የምናደርገው? በጣም ከጠበስ ነው ይሞታል። ስለዚህ በዚህ ስታይል እናቆመውና አሁን ጋዜን አጠፋለሁ። ከዛ በጎን አስቀምጬ ሽንኩርቱንና በርበሬውን አሰራሩን አሳያቸዋለሁ። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ይኸው ድስታችንን ጥለናል። አሁን ምንድን ነው ወደ ሽንኩርቱ ኔር ነው። ሽንኩርታችንን እንጨምራለን ወደ ድስቱ። ሽንኩርታችንን እንደዚህ ማድረቅ አለብን። ወጥ ነው የምንሰራ ብያለሁ። ተመልሰን ከሶስት ከአራት ደቂቃ በኋላ ተመልሰን እንገናኛለን። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ተመልሰን ተገናኝተናል። ለ5 ደቂቃ ብያችሁ ነበር። አሁን ምን እንጨምራለን? ዘይት እንጨምራለን። ኦሊቭ ኦይል ነው ያለኝ፣ እንጨምራለን። ብዙ አንጨምርም፣ ለምን የጠበስኩበት ስላለ እሱን ስንጨምር ብዙ ዘይት ይኖረናል ማለት ነው። ካነሰን እንጨምራለን። እንግዲህ እናማስላለን፣ ነጭ ሽንኩርት እንጨምራለን። እናዋህዳለን። ዘይት ካነሰን ዘይት እንጨምራለን። ይኸው ሳየው ትንሽ አንሷል። ዘይት እንጨምራለን መልሰን። ነጭ ሽንኩርቱንና እናዋህዳለን። ተመልሼ ከሶስት ደቂቃ ከአራት ደቂቃ በኋላ ተመልሼ እንገናኛለን። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ 4-5 ደቂቃ ብያችሁ ነበር። ሽንኩርቱ እንደዚህ ከለሩ ነው ብራውን ከለር ሆኗል። አሁን ምን እንጨምራለን? በርበሬ እንጨምራለን። በርበሬ ስትጨምሩ ግን አታብዙ፣ በጣምም አታብዙ፣ በመጠኑ አድርጉ። ይሄ በቃናል። ለምን አልጫ እንትን ስትሰሩ፣ ቀይ ነገር ስትሰሩ አንዳንዴ በአትክልት በጣም እንዲያቃጥል አታርጉ። ካነሳችሁ ግን መጨመር ትችላላችሁ። ትንሽ ጨመር ግን አታብሱ፣ ያው አሁን የኛ በርበሬ ታውቃላችሁ በደንብ መዋሃድ አለበት፣ መቁላላት አለበት። በደንብ አቁላሉ፣ ውሃ ትንሽ እየጨመራችሁ ከ10-12 ደቂቃ በኋላ ተመልሰን እንገናኛለን። ግን በመሀል እያማሰላችሁ። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ 12-10 ደቂቃ ብያችኋለሁ። ተመልሰን ተገናኝተናል። ይኸው በደንብ ሲያምር በደንብ ተቁላልቷል።
እንዴት ቆንጆ መሰላችሁ? አሁን ምን እንጨምራለን? ቆዋት እንጨምራለን። ለምን እንዳያረግን ማሽን እንጨምራለን። እዛ እናዋሃዳለን። እደፈላ ማስተላለን። እንደዚህ በጣም እናዋሃዳለን። እናማስላለን። ውሃው አሁን ምን እንጨምራለን? ጨው። ጨው እንዳትረሱ። ስትጨምሩ ግን በርበሬ ጨው ስለሚኖር ትንሽ ጨው አድርጉ። ብዙ እንዳታበዙ። በጣም ያምራል። ቆይቶ እደም አማስሉት። አሁንም 7-8 ደቂቃ ይፈጅብናል። ከእንደገና ተመልሰን እንገናኛለን ከ8-7 ደቂቃ በኋላ። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ተመልሰን ተገናኝተናል። ይኸው 10-12 ደቂቃ ብያቸዋለሁ። ይኸው እዚህ ጋር እንዴት እንደሚያምር እዩት፣ እንዴት እንደሚያምር በደንብ አቅላልቼዋለሁ በርበሬ ተዋህዶ። አሁን ምንድነው ቅድም የጠበስነውን ዝኩኒ እንጨምራለን ማለት ነው። አያችሁት? እዩት እንዴት እንደሚያምር። በጣም ቆንጆ ወጥ ነው። ሰርታችሁ እንደምትበሉ ተስፋ አለኝ። ለጾም ነው የሚሆነው፣ ቅቤ ያጨምሩበትም። ለጾም ያምራል። እኔ ለጾም ነው የሰራሁት። ቅቤ የሌለው ወጥ ነው፣ ዘይት ብቻ ነው። አሁን ይህን በደንብ እንትን ብላችሁ አዋህዳችሁ ትንሽዬ መከለሻ እንዳታበዙ መከለሻ እንጨምራለን። አሁን ምንድን ነው የምናደርገው? ይሄን አዋህደና እንከልሰዋለን። ውሃ እንጨምራለን ማለት ነው። ከዛ ከ3-4 ደቂቃ በኋላ በቃ እናወጣዋለን። ተመልሰን እንገናኛለን ከ3-4 ደቂቃ በኋላ። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ 4 ደቂቃ ብያስ ነበረ። ከ4 ደቂቃ በኋላ ተመልሰን ተገናኝተናል። አሁን ወጣችን ይኸው ተስሏል። እንደዚህ ያምራል። አያችሁት? ሲንተከተት እንዴት እንደሚያምር ቆንጆ ነው። አሁን ምን እናደርጋለን መሰላችሁ? በጠረጴዛ ዙሪያ እንገናኛለን። ከፈለጋችሁ ጨዋችሁን ይዩት። የኔ ጨውልን በጣም ቆንጆ ነው። ጨው ተስማምቶኛል። በመጠኑ ነው ያደረኩት። በጠረጴዛ ዙሪያ እንገናኛለን። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ የዝኩኒ የበርበሬ ወጥ ይህን ይመስላል። በጣም ያምራል። ሰርታችሁ ብሉ። እኔ የሰራሁት የጾም ነው። ከፈለጋችሁ ቅቤ አድርጋችሁ መስራት ትችላላችሁ። ዝኩኒ በበርበሬ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ቻው ቻው።